እድሜ ልካቸውን ሲያወሩ ስለ ሰው ጉዳይ ሲፈተፍቱ ሐሜት በተነሳ ቁጥር ስማቸው አብሮ ስለተነሳ ሁሉም የሰውን ገመና ስለዘከዘኩ ይተሳካላቸውና የውስጥ ሰላም ያገኙ ሰዎች ካሉ አስተውሳቸው። በመትኩ አቀርቅረው የሚሰሩ ለወሬ ጊዜ የሌላቸው ከመያቸው ውጪ በሆነ ጉዳይ ላይ ሐሳብ መስጠት የማይወዱ በሄዱበት ሁሉ ምርጫቸው ስራና ስራ ብቻ የሆኑ ሰዎችን አስብ። የሁለቱን የህይወት ጥራት አነጻጽር። የትኞቹ ይበልጥ ሰላም ያላቸው? የትኞቹ ይበልጥ ሩቅ መጓዝ የሚችሉ? የትኞቹ ተፈላጊና ተጽዕኖ ፈጣሪ እንደሚሆኑ ተመልከት። ስራ ያስከብራል። ስራ ደረጃን ይጨምራል። ስራ ጤናማ ግንኙነትን ይፈጥራል። ውስጥን ያረካል። ሰላምን ይሰጣል። ያረጋጋል። በመትኩ ወሬ ያዋርዳል። ወሬ ያስንቃል። ከሰው በታች ያደርጋል። ለፍስፍስ ሰበበኛ ያደርጋል። ወሬ ሐሳብን ያኮሰሰ በራስ መተማመንን ያወረደ ይሄዳል። አዎ ጀግናይ፣ ወሬ አትውደድ። ሐሳብህን በሙሉ አደባባይ አታውጣው። የገዛ ምላስህን የጉዞ እንቅፋት አታድርገው። አመተኛ በኋላበት አትዋል። በበሬ ወለደ ዜና ኑሮህን አታውከው። በማያልቅ አሉባልታ ሰላምህን አትጣ። ለአንዳንዶች ወሬ ስራቸው ነው፣ ለብዙዎች ግን ስራ የሚያስፈታቸው ዋና ጉዳይ ነው። ማንም የተሻለ ስራን ለመስራት ከሌሎች ጋር ሐሳብ መለዋወጥ፣ መወያየት፣ መመካከርና በቀጥታ መተቻቸት ይኖርበታል። ያለ ውይይትና ያለ ትችት እድገት አይመጣም። ነገር ግን አሉባልታ ወሬና ሐሜት ከውይይትና ረብ ካላቸው ንግግሮች ውስጥ የሚመደቡ አይደሉም። ወሬ ያጠፋፋል። ወሬ ያፋቅራል። ወሬ ያሳርፋል። ወሬ ያስጨንቃል። ወሬ ያሰናክላል። ወሬ መንገድ ይከፍታል። ሚዛኑን ጠብቆ በእርሱ መጠቀም የባለቤቱ ፋንታ ነው። የመጣልህን ሐሳብ በሙሉ የማውራት ልማድህን ካልገታ አንድ ቀን እርሱ ከጉዞ ሲገታ ትመለከታለህ። ረጅሙን ጊዜህን በሐሜትና በወሬ እያሳለፍክ ለሰዎች መሰናክል የመሆን ልማድህን ካላቆምክ አንድ ቀን ባንተን መሳይ ሐሜተኞች ተሰናክለ ራስህን ታገኘዋለህ። አዎ፣ አእምሮ ከሰዎች ሕይወት በላይ ስለ አንተ ሕይወት ያስብ ዘንድ ጊዜ ስጠው። የፈጠራ አቅሙን ይጠቀም ዘንድ ፋታ ስጠው። አንተን ስለ መለወጥና ስለ ማሳደግ ያሰላስል ዘንድ ወደ ራሱ መልሰው። ወሬ ከለመደ የሚያርፈው ዝም በማለት ሳይሆን ያለማቋረጥ በማውራት ነው። የሚረጋጋው ከወሬ ክልል በመራቅ ሳይሆን የወሬው አንድ አካል በመሆን ነው። በሰዎች ጉዳይ የተጠመደ ሰው መቼም ወደ ራሱ ሊመለከት አይችልም። ወሬ የሚያሳድድ ሰው እንዴትም አጀንዳ ሊያጣ አይችልም። ብዙዎች ብዙ ስላወሩ ብዙ የሚያውቁ ይመስላቸዋል። እውነታው ግን አዋቂዎች ብዙ አለማውራታቸው ነው። በምታወራው ጉዳይ ላይ ቁጥብ ስትሆን የሐሳብህ እውነትነትና የአንተ ተጽዕኖ ፈጣሪነት ይጨምራል። ትርጉም ከሌለው ወሬ ራስህን አርቅ። በትንሹም ቢሆን ሕይወትህን የሚያሻሽለው ሥራ ላይ አተኩር። ዙሪያችሁን ዝጉት። ዝም ብላችሁ አስቡ። ስልካችሁን አጥፉ። ከጫጫታው ራቁ። ከሚረብሻችሁ ነገር ተነጠሉ። ለብቻችሁ ሁኑ። በራሳችሁ ዓለም ሰምጣችሁ ቅሩ። የሐሳብ ውቅያኖስ ውስጥ ያለ ገደብ መዋኘት ጀምሩ። ሂዱ፣ ተጓዙ። መንካት የምትፈልጉትን ከፍታ ንኩት። መኖር የምትፈልጉትን ሕይወት ደጋግማችሁ በምናባችሁ ተመልከቱት። ምንም እንኳን ቢያስፈራንና የጭንቀታችን መንስኤ ቢመስለንም ሐሳብ የሁላችንም ስጦታ ነው። ሐሳብ የነጻነታችን መሰረት ነው። ሐሳብ የማንነታችን ምንጭ ነው። ማንም ሰው
ያሳቡ ሌላኛው ገጽ ነው። ብዙዎች ሐሳባቸውን ይፈሩታል። ብዙዎች ስለራሳቸው ማሰብ ያስጨንቃቸዋል። ስለዚህ ለብቻቸው ሆነው በጥልቀት ራሳቸውን ከመመልከት በላይ ማውቂያ በሌለው ወቅታዊ የዓለም ጫጫታ ውስጥ ራሳቸውን ያስገባሉ። በማይመለከታቸው ጉዳይ ከባለቤቱ በላይ አክት ያደርጋሉ። ራሳቸውን በውጤት አልባው ጣውረድ ይጠምዱታል። አዎ፣ በሚገባ አስቡ፣ በነፃነት አስቡ፣ በልበ ሙሉነት ስለ ራሳችሁ ጉዳይ ተመሰጡ። ሐሳባችሁን አትፍሩት፣ ብቸኝነትን አትሽሹ፣ ጭንቀትን አትጠየፉ። ዛሬ ካላችሁበት ስፍራ ከፍ የሚያደርጋችሁ ከሆነ ለምን ለሐሳባችሁ ጊዜ አትሰጡትም? አሁን ከምትኖሩት ሕይወት የተሻለ ሕይወት የሚያጎናጽፋችሁ ከሆነ ለምን ብቻችሁን ለመሆን አትጨክኑም? በፍጹም የትኛውንም ሐሳባችሁን አታጣጥሉ። እንዴትም በምኞታችሁ አትቀልዱ፣ እንዲቀልዱበትም አትፍቀዱ። ብቻችሁን ሐሳባችሁን መጋፈጥ እስካልቻላችሁ ድረስ እንዴትም የምትፈልጉትን ሰው መሆን እንደማትችሉ እወቁ። ከወትሮ በተለየ ጥልቅ ያለ ስራንና ጠንካራ ትኩረትን በምትፈልግ ዓለም ውስጥ በትንሹም በትልቁም እየተረበሹ በትክክል ለማሰብ በስርዓት ለመመላለስ መቸገር በራሱ ሌላ የውድቀት መንደርደሪያ ነው። መረጃ በየአቅጣጫው ይመጣል። ዜናው ዕለት ዕለት ይሰማል። ህመሙ፣ ችግሩ፣ ስቃዩ ጎልቶ ይታያል። ነገር ግን ለውስጥ ጩኸቱና የማያባራው ሐሳቡ ትኩረት የሚሰጥ የለም። አዎ ጀግናዬ፣ ውጫዊውን ለአፍታ ዝጋ። ሐሳብ ላይ አተኩር። ለጊዜው ወደ ራስ ተመለስ። ቆም በል። የግል ጥያቄዎችህን ራስህን ጠይቅ። የት ነኝ? ወዴት እየሄድኩ ነው? ዛሬን እንዴት እየተጠቀምኩ ነው? ለነገዬ ምን እየገነባው ነው? እያልክ ከራስህ ጋር ተነጋገር። የሚወዱ የሚቀበሉና የሚያበረታቱ ሰዎች እያሉ ስለማይወዱና ስለማይቀበሉ ሰዎች እያሰብክ ተነሳሽነትን አትግደለው። የመጣልህን የታላቅነት ሐሳብም አትግፋው። ራስ ላይ ካተኮርክ ማንም ገፍቶ ሊጥልህ አይችልም። ከራስህ ጋር በፍቅር ኑር። ከሐሳብህ ጋር ተባበር። ለምኞትህ ቀኝ እጅህ ነው። ለህልምህ ኩራት ሁንለት። በየሶሻል ሚዲያው፣ በየሰው ወሬ፣ በየጊዜያዊው አጀንዳው መዋኘትህን አቁም። አስታውስ፣ ሐሳብህ ትኩረትህን ይፈልጋል። ምኞትህ ጊዜ ያስፈልገዋል። ሳይረፍድ ሐሳብህን ኑር። ሳይዘገይ ወደ ምኞትህ ተራመድ። ሐሜተኞች ማናቸው ብለህ ብትጠይቅ የምታገኘው ምላሽ ሐሜተኞች ከራሳቸው በላይ ስለ ሰዎች በማጥናት ጊዜያቸውን የሚያጠፉ፣ ለራሳቸው የግል ጉዳይ ቅድሚያ ከመስጠት የማይመለከታቸውን የሌሎችን ጉዳይ የሚያስቀድሙ፣ የራሱ አሮበት የሰው ያማስላል ተብሎ የተተረተባቸው አይነት ሰዎች ናቸው። ሐሜት እንደማይጠቅምህ ማንም ሊነግርህ እንደማይገባ ታውቃለህ። ነገር ግን ትናንትም ዛሬም ነገም ሐሜትን አይነተኛ ስራ ብታደርግ ብዙ ዋጋ ከፍለ እንደምትማር አትርሳ። አንድ ተወዳጅ አባባል አለ። ታላላቅ አእምሮዎች ሐሳብ ላይ ይወያያሉ። አማካኝ አእምሮዎች በክስተቶች ላይ ይወያያሉ። ታናናሽ አእምሮዎች ግን በሰዎች ላይ ይወያያሉ። ምን ላይ አብዝተህ እንደምትወያይ በሚገባ እወቅ። አእምሮህን በሰው አጀንዳ አታጨናንቀው። ሰውን በማውጣትና በማውረድ ራስህን ቢዚ አታድርግ። አዎ ጀግናዬ፣ ከሐሜት ራቅ። ከአሉባልታ ራስህን አርቅ። ወዳጅህ ላይም ሆነ ሌላ ሰው ላይ አትዶለት። ውዱን ጊዜህን የሰውን የሕይወት ታሪክ በመጥፎ እየዘረዘርክ አታባክ ነው። የሰውን ደካማ ጎን ደጋግመህ ስላወራህ አንተ ተሽለህ አትገኝም። ሰውን ስላብጠለጠልክ ያንተ ክብር አይጨምርም።
በነጋ በጠባ ቁጥር በሰዎች ላይ የክፋት ዜናን ባሰማህልክ ያንተ ህይወት አይቀየርም። አንዳንድ ሐሜቶች የምታማውን ሰው ከፍታና ያንተን ዝቅታ የሚያመላክቱ እንደሚሆኑ አስተውል። ቅናት ያንገበገባቸው ሰዎች ሁሌም ስለሚቀኑበት ሰው ክፋትና ድክመት ለማውራት ቦታና ሰዓት አይመርጡም። በእነርሱ ምላስ አደናቅፈው ሊጥሉት ይሞክራሉ። የሚያስቡትን ክፋት በተግባር ባይፈጽሙበትም በወሬ ግን እንቅፋት ይሆኑበታል። መጽሐፍ ቅዱስ እንዲህ ይላል፣ ማማት ከሚወድ ሰው ጋር አትወዳጅ። አንድም የሐሜቱ ተሳታፊ ያደርግሃል፣ ሌላም ሐሜትን ያስተምርሃል። አዎ፣ ውሎ ከሐሜተኞች ጋር አይሁን፣ ከአውርቶ አደሮች ጋር ረጅሙን ጊዜህን አታጥፋ። ትልቁ አጀንዳቸው ሰው ከሆነ ጋር ኅብረት አይኑርህ። ትንሽ አእምሮ ይዘው ያንተንም ሊያሳንሱ ከሚጥሉት ጋር አትወዳጅ። የትኛውም ወዳጅነት የሚጠቅምህና የሚያሳድግህ ስለመሆኑ እርግጠኛ ሁን። የመረጥከው ሰው ሐሳብህን የሚሞግት፣ ለራእይህ ግብዓት የሚያቀርብ ብሎም ዓላማህን የሚደግፍ መሆኑን አስቀድመህ ወቅ። ሐሜት የአስተሳሰብ አቅምህን ቢያጠበው እንጂ መቼም ሊያሰፋው አይችልም። ሐሜት ቢያከስርህ እንጂ እንዴትም ትርፋማ ሊያደርግ አይችልም። ከላይ እስከ ታች የሚታሙ፣ ስማቸው በክፋት የሚነሳ፣ ደጋግመው የሚያጠፉ፣ ሁሌም በተሳሳተ መንገድ የሚጓዙ ሰዎች አሉ። ነገር ግን እነርሱ በሌሉበት የእነርሱ ድክመትና ክፋት ስለተወራ ከተሳሳተው ተግባራቸው ሊመለሱ አይችሉም። ውድቀቱን ለማትወደው ሰው የመረጠው መንገድ እንደማያዋጣው ፊት ለፊት ትነግረዋለህ እንጂ በፍጹም ከጀርባው ቡና መጠጫ አታደርገውም። ከሰው በላይ ሐሳብን አጀንዳ አድርግ። ከሰው ጉዳይ ይልቅ ፍሬ ያለው ቁም ነገር ላይ ተሟገት። ለሕይወት ምንም ከፍታ ለማይጨምር ሐሜት ጊዜና ስሜትህን አሳልፋ ትስጥ። ዓለም ያስተማረን አንድ ነገር አለ። ለምንጠየቀው ነገር በሙሉ እሺ የማንል፣ በተባለው ሁሉ የማንስማማ፣ ሰው በመረጠልን የማንጓዝ፣ የራሳችን አቋም ያለን፣ ራሳችንን መሆን ከፈለግን፣ ከሰው በላይ ራሳችንን ማስቀደም ከጀመርን መጥፎ ሰዎች ነን። ማንም ሰው ጥሩ ለመሆን የግድ በተባለው ነገር በሙሉ መስማማት አለበት። በሰዎች ለመወደድ ሁሌም ለእነርሱ እንደ ባሪያ መታዘዝ፣ ማገልገል አለበት። እሺ ማለትን እንደ ግዴታ መቀበል ይኖርበታል። ነገር ግን ይህ አስተምህሮ ምን ያህል አዋጭ ነው ብላችሁ ታስባላችሁ? ምን ያህል ርቀትስ የሚያስኬድ ይመስላችኋል? መልካምነታችን የግድ ሰዎችን በምንጠቅመው ልክ መመዘን አለበትን? በራሱ እየተበሳጨ ሰዎችን ለማስደሰት የሚጥር ሰው እንዴት ጥሩ ሰው ሊባል ይችላል? ዓለም የሚጠቅማትን ታስተምራለች። ማንም ብቻውን መቆም እንዲችል አታበረታታም። ማንም አቋም እንዲኖረው የራሱን ዓላማ እንዲያሳካ አትፈልግም። ነገር ግን መልካምነት የሚጀምረው ከሌላ ከማንም ሳይሆን ከራስ ነው። አዎ ጀግናዬ፣ ጥሩ ሰው ነህ። ሰዎችን እምቢ ብለህ ራስህን እሺ ስላልክ ጥሩ ሰውነትህ አይቀየርም። በራስህ መንገድ ብትጓዝ፣ የራስህ አቋም ቢኖርህ፣ ራስህን ብታስቀድም፣ ከማንም በላይ ራስህን ብትወድ፣ ለራስህ ክብር ቢኖርህ፣ መልካምነትህን ቢጨምረው እንጂ በፍጹም ሊያጎድለው አይችልም። ለራሱ ጥሩ ያልሆነ ሰው ለሌላም ጥሩ መሆን ቢፈልግ እንኳን ከልቡ ሳይሆን እያስመሰለ ነው። አንዳች የምታተርፈው ነገር ሳይኖርህ እንዲሁ ሳታምንበት በይሉኝታ ተገዝተህ እሺ በማለትህ ለጊዜው ለሰዎች ጥሩ ሰው እንደሆንክ ይሰማህ ይሆናል። ወደ ራስህ ስትመለስ ግን ወቀሳውን ትጀምራለህ። በራስህ ታዝናለህ። በሥራህ ትጸጸታለህ። ምን ያህል ራስህን እንደበደልክ ይገባሃል። እሺታ ወጥመድ ነው። ያስርሃል። ቆልፎ ይይዝሃል። ዓላማህን እንዳታሳካ፣ የፈለግከውን እንዳታደርግ፣ ራስህን እምቢ እንድትል ያደርግሃል። ሁሉንም ነገር እሺ በማለት ከምታገኘው
የምታጣው ነገር በጣም ብዙ ነው። አዎ እንቢታ ምርጫ እንጂ ግዴታ አይደለም። እንቢ የምትለው የጠየቀህን ሰው ለማስቀየም ወይም የተፈጠረልህን አማራጭ ጠልታ አይደለም። እንቢ የምትለው ራስህን ለመጠበቅ ነው። እንቢ የምትለው ራስህን ሙሉ ለሙሉ ለዓላማህ ለመስጠት ነው። ለጊዜው የሚያስጎመጅ ደሞዝ ያላቸውን ሥራዎች ልታገኝ ትችላለህ። ነገር ግን ለዓላማህ ብለህ እንቢ ብትላቸው አንተ የነዛን አጓጊ ደሞዞች ተቀባይ ከመሆን ወደ ከፋይነት የማትቀየርበት ምክንያት አይኖርም። ለሰው ጥሩ መሆን መልካም ነው። ራስን እያስጨነቁ ጥሩነት ግን የለም። ከምንም ከማንም በፊት ምን ማስቀደም እንዳለብህ ካላወቅ፣ ለምን እሺ ማለት ማንን እምቢ ማለት እንዳለብህ ካላወቅ፣ የምትፈልገውን ሕይወት የመኖር ዕድልህ በጣም ጠባብ ነው። ለሰዎች ጥሩ ሆነ ከመታየት በፊት ለራስህ ጥሩ ሁን። ሰዎች እንዲወዱ ከመጠበቅ በፊት ራስህን ውደድ። ብዙ ውድ የተባሉ ነገሮችን የምትገፋለት፣ ብዙ ሰዎችን የምታስቀይምለት፣ በልበ ሙሉነት ዋጋ የምትከፍልለት ራስን የማሳደግ ዓላማ እንዳለ አስታውስ። በሰውነት ባህሪያችን ውስጥ ለየት ብሎ መታየት ወይም ቢንግ ኦድ ያስፈራናል። ነገር ግን ብንፈራውም እውነታው ሁላችንም የተለያየን ሰዎች መሆናችን ነው። ከሚታየው ተክለቁመናችን ጀምሮ እስከ ረቂቁ ውስጣዊ አስተሳሰባችን በጣም እንለያያለን። ሰው ሊመስልም ሊሆንም የሚችለው ራሱን ብቻ ነው። ይህ ሰውም በምድር ላይ እርሱን የሆነ ሰው ቢፈልግ ሊያገኝ አይችልም። ይህን ያክል የተለያየን ሰዎች ሆነን ተግባራችን አንድ መሆኑ ግን ያስገርማል። ወደ ነፈሰበት እንነፍሳለን። ትክክል ይሁን ስህተት ጉዳያችን አይደለም። አብዛኛው ሰው የሚያደርገውን ለማድረግ ጊዜ አይፈጅብንም። በአብዛኞች ውስጥ ተውጠናል። ፍላጎታችን በእነርሱ ተገድቧል። ሲጠቀሙበት ባናይም ያለ ምክንያት እንዳልጀመሩት እናምናለን። ባይጠቅመንም አብረን እንጓዛለን። ከእነርሱም ውስጥ አንደኛው እንሆናለን። አዎ ጀግናዬ፣ ተቃራኒውን ተመልከት። አብዛኛው ሰው ከሚያዘወትረው ተላቀቅ። አብዛኛው ሰው ከተጠመደበት ነገር ተፋታ። የአብዛኛው ልማድ ከሆነው የተለየ ልማድ ፍጠር። ልዩ ሆነ ሳለ ያመንክበትን የወደድከውን የተለየ መልካም ነገር ማድረግ ስለምን ያስፈራሃል? የራስህን መንገድ ተከተል። አንተነትህ ልዩ እንዳደረገ አንተም የተለየውን ሰዎች የማይመርጡትን ድንቅ ጎዳና ምረጥ። ብዙ ሰው ምን ያደርጋል? ከአልጋው ከመነሳቱ በፊት ትራሱ ስር ያስቀመጠውን ስልክ እንደ ጸሎት መጽሐፍ አስቀድሞ ይመለከታል። በሰላም ያሳደረው ስልኩ እስኪመስል አምላኩን ማመስገኑን ረስቶ በዓለም ጫጫታ ቀኑን ይጀምራል። ይህን ጫጫታ ቀኑን ሙሉ እንደሚደርስበት ይዘነጋዋል። ከዛም ወሳኝ የሆነውን ቁርስ እንደ ነገሩ እየተጣደፈ በልቶ በችኮላ ወደ ሥራ ይሄዳል። ሲደርስ ወይ ይረፍዳል ወይ ሳይረጋጋ ሥራውን ይሠራል። ከአብዛኛው ሰው በማያንስ ሁኔታ ሥራውን ይሠራል። በየመሃሉ የሶሻል ሚዲያ ጥማቱን እያስታገሰ ቀኑን ሙሉ ሰርቶ ይገባል። አምሽቶ ይተኛል። ጠዋት በጊዜ ለመንቃት ይቸገራል። የቀን ድርጊቶቹን እርሱ ሳይሆን ቀናቱ ይወስኑታል። እቅድ የለውም። ወደፊቱን ለማስተካከል ከማሰብ ውጪ ምንም ሲያደርግ አይታይም። አዎ፣ አንተ ግን በጎን የሚጠቅምህን መልካሙን የዚህን ተቃራኒ ተመልከት። በፍጹም የማትደራደርባቸውን ነገሮች አስቀምጥ። በምስጋና በፍጹም አትደራደር። በቅድህ በፍጹም አትደራደር። በህልምህ በዓላማህ በፍጹም አትደራደር። በቆራጥነትህ በአድራጊነትህ በጭራሽ አትደራደር። በምርጫ በጭራሽ አትደራደር። ለየት በማለትህ በፍጹም አትደራደር። አብዛኛው ሰው ከሚያየው በተቃራኒ ተመልከት። ከመንጋው ውጣ።
የራስህ በአስተሳሰቡ የላቀ መንጋ ገንባ። በልዩነቱ የሚያፍር ሳይሆን የሚኮራ፣ መልካሙን ተቃራኒ መንገድ በመምረጡ የሚከስር ሳይሆን የሚያተርፍ መንጋ ፍጠር። በነዱህ የማትነዳው፣ ባሳዩ ሁሉ የማትጓዘው፣ የመረጡልህን የማትቀበለው፣ ሁሉን ለማጣራት የምትጥረው፣ የሚሆንህን ብቻ የምታደርገው፣ ባመንከው ልክ የምትከውነው፣ ለማንም ሳይሆን ለራስህ ብለህ ነው። ሰው ብትሰማውም ባትሰማውም በአንድ ትንሽ ጥፋት ስምህን ማጥፋቱ አይቀርም። ባደረግክለት ትልቅ ነገር ከማመስገን ይልቅም በከለከልከው ትንሽ ነገር መስደብና መንቀፍ ይቀለዋል። ይሉኝታ ከፈቀድክለት መጫወቻ ሲያደርግ ትመለከታለህ። በሰው ሐሳብ መነዳት ከጀመርክ ንፋስ ወደ ፈለገው እንደሚወስዳት ቅጠል ማረፊያ አጥተህ ትቀራለህ። የምታውቀውን ታውቃለህና እኔ አውቅልሃለሁ ስትባል ምኑን እስከምን ብለህ መጠየቁን ወቅበት። ሁሉን ሰሚ፣ የተባልከውን ሁሉ አድራጊ፣ የተነገረውን ሁሉ አማኝ፣ የተላከውን ሁሉ አድራሽ ከሆንክ በፍጹም ራስህን ሆነ ሰዎችን መጥቀም አትችልም። አዎ ጀግናዬ፣ እምቢታ ለራስህ ነው። ማንንም የማትሰማው፣ ይሉንታን የምትጋፈጠው፣ በሰዎች መመራትን የምታቆመው፣ ያልተመቸህን አልተመቸኝም፣ ያልወደድከውን አልወደድኩትም የምትለው ሌላ ለማንም ሳይሆን ለራስህና ለራስህ ብቻ ነው። ማንም የፈለገውን ስም ሊሰጥህ ይችላል። ያ ስም ግን እሺ ብለህ ብትከተለውም አንድ ቀን አይቀርልህም። ማንኛውም ሰው በራሱ ዓለም የፈለገውን የማሰብ የፈለገውን የመናገርና የማድረግ መብት አለው። አንዳንዴም ከዚህ መብት በላይ የሰዎችን መብት እስከ መጋፋት ሊደርስ ይችላል። ይህ ደግሞ ሰውኛ ባህሪ ነውና በአንተ ላይ ብቻ ሳይሆን በብዙዎች ላይ ይደርሳል። ካሰመርከው ቀይ መስመር አልፎ የሚመጣ ማንኛውም ሰው ጎጂ ተግባር እንዳይፈጽምብህ የመከላከል ኃላፊነት አለብህ። አዎ፣ ለራስህ ደህንነት ዘብ የምትቆመው አንተ ነህ። ማንም እንደፈለገው ተጫውቶብህ ቢሄድ ጥፋተኛው ሰውየው ሳይሆን ራስህን ማስከበር ያቃተ አንተ ነህ። ለራስህ የምትሰጠው ክብር ወይ ያስከብርሃል ወይ ያዋርድሃል። ሁሉም ቦታ እየተገኘ በተባልከው ሁሉ እየተስማማ ምንም ነገር ብቻህን ማድረግ እያቃተ ለትንሹም ለትልቁም ሰው ማስከተል ለምዶብህ እንዴትም ራስህን ልታስከብር አትችልም። ሰዎች እንዲወዱ እንዲያከብሩህና እንዲያዝኑልህ የተጠየቀውን ሁሉ እሺ ማለት አይጠበቅብህም። ስርስራቸው መሮጥና ማሽቃበጥ አይኖርብህም። ለማይጠቅምህና ለማይመለከትህ ነገር እምቢ በማለት ለራስህ ክብር ስጥ። ስላልተመቸህ ነገር በግልጽ በመናገር ለሁኔታው መስተካከል የራስህን ድርሻ ተወጣ። ሁን የተባልከውን ሳይሆን መሆን የሚገባህን ሆነ ተገኝ። ቀን በቀን የምትመርጠው፣ ቀን በቀን የምታስበውና ቀን በቀን የምታደርገው ነገር ማንነትህን እየገለጠ ይመጣል። አንድ ቀን ሙሉ ማንነትህን ላይወስን ይችላል። አንዴ አድርገህ የምታቆመው ተግባር ጀምሮ የማቆም ልማድ እንዳለብህ ላያሳይ ይችላል። ያለህን መጽሐፍ ለማንበብ ፍላጎት ማጣትህ የንባብ ፍቅር እንደሌለህ የሚያመላክት ላይሆን ይችላል። በአንድ ተግባር ማንነትህን እንደማትለካ ሁሉ በአንድ ተግባርም ራስህን ልትቀይር አትችልም። ማንነትህ ላይ ተጽዕኖ ያላመጣ ተግባር እንዴትም ሊቀይር አይችልም። ወጥነትና ልማድ የሚባል ነገር ይኖራል። የመረጥከው ተግባር ውጤት እንዲያመጣ የማያቋርጥ ጥረት ያስፈልግሃል። የፈለግከው ደረጃ ላይ ለመድረስ ወጥነት ያለው ተግባር በቀላሉ የማይረበሽ ተስፋ ያለው ከልብህ የምትወደው ከራስ ጋር የተዋሃደ ጥረት ያስፈልግሃል። አዎ ጀግናዬ፣ አንድ ቀን ሳይሆን ቀናቶች ይሰሩሃል። አንዱ ተግባር ሳይሆን ልማድህ ይገነብሃል።
አንዱ ምርጫ ሳይሆን በተደጋጋሚ ምርጫ ዋጋ የምትከፍልለት ተግባር ለውጤት ያበቃል። ባጭር ጊዜ ትልቅ ውጤት መጠበቅ ድካምን ያፈጥነዋል። በቀላሉ ለስንፍና ይዳርግሃል። በፍጥነት አቅጣጫህን ያስተዋል። ለተስፋ መቁረጥ ያጋልጥሃል። ከተግባር ጥራት በላይ ውጤት ላይ ማተኮር ቀጣይነት ያለው ተግባር ላይ የራሱ የሆነ ተጽዕኖ ይኖረዋል። የአንድ ቀን ንባብ አንባቢ አያደርግህም። ለአንድ ቀን ጠንክሮ መስራት ሕይወትህን አይቀይረውም። ለተወሰነ ጊዜ ብቻ የምትወደውን መስራት ሕይወትህን ሙሉ በሙሉ አስደሳች አያደርገውም። ሁሌም ከቀናት ከሳምንታትና ከወራት የሚልቅ ጥረት ያስፈልግሃል። አዎ፣ አሰልቺ ተግባር ድካም አያጣውም። በሂደት ለውጥ የማያመጣ ለምንም የማያበቃ ተግባር፣ ተጨባጭ ውጤት የማያሳይ ሥራ፣ በእርግጥም እስከ መጨረሻው የመሄድ ዕድሉ በጣም ጠባብና አናሳ ነው። የማይወዱትን ሥራ መሥራት ምን ያክል ትግል እንደሆነ ለማወቅ ግዴታ ሥራው ላይ መገኘት አያስፈልገንም። ስናስበው ብቻ ሲደክመን መረዳት እንችላለን። የሚገነቡ ቀናት ታግለህ ያሸነፍካቸው ሳይሆን በፍቅር ማርከህ በምትወደው ሥራ አንጸህ በምርጫ አዋዝተህ የምታሳልፋቸው ቀናቶች ናቸው። የቻልከውን ያክል ትሞክራለህ። ሙከራህን ግን የመውደድ ግዴታ ይኖርብሃል። ለጊዜው በምርጫ ላትደሰት ትችላለህ፣ ነገር ግን ምርጫህን የማክበር ግዴታ አለብህ። የየዕለት ሂደት እድገት ይፈልጋል። ተደጋጋሚ እርምጃ ለውጥ ማምጣት ግድ ይለዋል። እቅዶችን በሚገባ አጥና። ከውጤቱ በላይ ሂደቱ ላይ አተኩር። %80 የሚጠጋው የዓለማችን ሕዝብ ሰነፍ ነው። ለዚህም ስኬትን ለማግኘት ሁሌም አቋራጩንና ቀላሉን መንገድ ይመርጣል ይላል ካናዳዊው ዓለም አቀፍ የቢዝነስ ሰው፣ የሕይወት ክህሎት አሰልጣኝና የራስ አገዝ መጽሐፍት ደራሲ ብራያን ትሬሲ። አንተስ ከየትኛው ትሆን? አቋራጩን መንገድ ከሚጠብቀው ሰነፍ ወይስ ረጅሙን ጉዞ ከሚጓዘው ብርቱ? ከፍታውን በአንድ ጀንበር ከሚናፍቀው ወይስ ጠዋትም ማታም ያለ እረፍት ከሚታትረው? ለውድቀቱ ሁሉ ጣቱን የሚቀስርበትን ከሚፈልገው ወይስ ለትንሿ ጥፋቱም ኃላፊነትን ከሚወስደው? ለታይታ ሰውን ሲጋብዝ ውሎ ጦሙን ከሚያድረው ወይስ የነገ እድገቱን እያሰበ በልኬት ከሚኖረው? ድክመቱን እንደ ጀብድ ከሚቆጥረው ወይስ ያጣውን ለማግኘት እስከ ምድር ዳርቻ ከሚቆፍረው? አዎ ጀግናዬ፣ አንተ ከየትኛው ነህ? ዓለም በሁለት አይነት ሰዎች ተሞልታለች። አብዛኞቹ በሚባል ደረጃ በትንሹ ያስባሉ፣ በትንሹ ይኖራሉ። ሕይወትን ይበልጥ ያሳጥሯታል። የራሳቸውን ክፍተት ለመሸፈን ሁሌም ቢሆን ምክንያት አያጡም። ሌሎቹ ደግሞ በቁጥር ጥቂት ቢሆኑም ዓለምን በጫንቃቸው የመሸከም አቅም እንዳላቸው የሚያምኑ፣ በስንፍናቸው ከመናደድ በላይ የሚያሻሽሉበትን መንገድ የሚፈልጉ፣ ለእያንዳንዱ ቀናቸው ዋጋ የሚሰጡ፣ በትልቁ የሚያስቡ፣ ትልቅነትን አብዝተው የሚፈልጉ፣ ከውጤቱ በተሻለ በሂደቱ የተማረኩ፣ የጀንበር መውጣትና መጥለቅ በሕይወታቸው የሚያመጣውን እምርታ በጥንቃቄ የሚያጤኑ፣ ወደ የትኛውም ከፍታ ከመሄዳቸው በፊት መንገዱን የሚያጠኑ፣ አስቀድመው ራሳቸውን የሚያጠነክሩ፣ ለራሳቸው እየተጉ ዛሬን በኩራት የሚኖሩ፣ ነገን በተስፋ የሚጠብቁና ሕይወታቸውን በስስት የሚመለከቱ ሰዎች ናቸው። አዎ፣ አንተ የትኛውም ውስጥ ራስህን ልታገኝ ትችላለህ። ይህ ዕውቀትና አስተውሎትህ ግን በፍጹም ወደኋላ የሚያስቀርህና አቅምህን የሚያሳንስ መሆን እንደሌለበት ተገንዝብ። አቋራጭ መንገድ የሚያደርስ ቦታ እረፍት እንደማይኖረው አስተውል። ቀላሉ ምርጫ እንደማይሰራ ተረዳ። ትንሹ ሐሳብ ትልቅ ስፍራ እንደማያደርስ፣ ከትላልቅ ሰዎች ጋር እንደማያወዳጅ፣ ለላቀው ከፍታ እንደማያበቃ ወቅ። ከውጤቱ በፊት የሚቀድመው ሂደቱ ነው። ሂደቱ ውስጥም ልማዶች አሉ። ከልማድህ በፊትም ሐሳቦችህ ይኖራሉ። ከሁሉም አስቀድሞ ደግሞ ያንተ የታላቅነት ፍላጎት ሊኖር ይገባል። ባዶ ምኞት ሳይሆን ፍሬ ያለው ነገር የሚቋጥር ግፋ ቢል በነፃ ለመስራት ኃይል የሚሰጥህ ረጅሙን መንገድ ሊያሳጥርልህ የሚችልና የሚሰራህ ጽኑ ፍላጎት ያስፈልግሃል።
አስተማሪውን ቀጥተኛ መንገድ ተከተል። በእውነት መንገድም ራስህን አገኝ። እድልን አትጠብቅ፣ በአጋጣሚ አትመራ። ደስታን ከፈለግ አጥናው፣ ምንጩን ፈልገው፣ ራስህን ጠይቀው። ውስጣዊ ሰላም ከራቀ እንዴት ልታገኘው እንደምትችል ጠይቅ፣ መርምር፣ ፈልግ። የላቀ ውጤት ማምጣት ከፈለግ በሚገባ አንብብ፣ ተዘጋጅ። ሙያህ እንዲያድግ ከፈለግ ጠንክረ ስራበት። የላቀ የህይወት ደረጃ ላይ ለመድረስ መክፈል የሚገባህን መስዋዕትነት ክፈል። የህይወት ግብህ የንብረት ሀብት ማካበት ከሆነ ሀብት ነክ ጥናትና ምርምሮች ላይ አተኩር። የበለጠውን ጊዜህን ስጣቸው። በማጥናትህ ውስጥ አመርቂ ውጤት በፍለጋ መሃል መሻትህን ታገኛለህ። እንኳን በጥልቀት ተመርምሮና ተጠንቶ ይቅርና ዞር ዞር በማለት የሚቀሰም እውቀት እንደ ነገሩ የተያዘ ሚስጥር በራሱ ትልቅ የህይወት ስንቅ የሚሆንበት ጊዜ አለ። በጥልቀት የተመረመረ ነገር ምን ጊዜም ምንጭ አያጣም። አዎ ጀግናዬ፣ አጥናው፣ መርምረው፣ ፈልገው፣ እወቀው፣ ድረስበት። የማይቻል የሚመስለው እንዴት ተቻለ? የማይሰራ የመሰለው እንዴት ተሰራ? የማይታለፍ የሚመስለው እንዴት ታለፈ? ብዙዎች ያቃታቸውን ጥቂቶች እንዴት ሊያሳኩት ቻሉ? ጥበብን ኬት ወረሱ? እውቀትን ኬት ቀሰሙ? ብርታቱንስ ከወዴት አገኙት? ለሰዎች የማይቻል የሚመስል ተአምር በጥቂቶች ተችሏል፣ እውን ሆኗል፣ በገሃድም ታይቷል። ትልቁ ጥያቄ እንዴት የሚለው ነው። ምክንያቱን ያጠና ጥያቄውን የመለሰ ለራሱም የሚጠቅመውን የህይወት ስንቅ ማግኘት ይችላል። ብትመረምር የሚሰወርብህ ምድራዊ ምስጢር አይኖርም። የሚጥሩና ጥረታቸውን ያላቋረጡ በጥቂቱም ቢሆን እያደጉ እየተሻሻሉ የመጨረሻው የለውጥ ደረጃ ላይ ደርሰዋል። ከአቅማቸው በላይ ተጣጥረው ተሟሙተውና ለፍተው ደክመው ሳይሆን ራሳቸውን መርምረው አቅማቸውን አውቀው በልካቸው ተጉዘው። አዎ ያጠና አይወድቅም። ያነበበ እውቀት አይጎድለውም። የሚጥር ጥንካሬን አያጣም። የታገሰም በለሱ አታመልጠውም። ዘላቂ ጥናት የጥበብን በር ይከፍታል። ማስተዋልን ያበረታታል። በራስ መተማመንን ያሳድጋል። ጥናትህ ራሱን የቻለ ሥራና ሰፊ ጊዜን፣ ጥልቅ ትኩረትን የሚፈልግ ነው። የፈለግከው ነገር ላይ ለረጅም ጊዜ በማተኮርህ፣ አብዝተ ስለ እርሱ ለማወቅ በመጣርህ፣ በማንበብህ፣ በመጠየቅህ የሚባክን ጉልበትና ጊዜ የለም። ጥናትህ ያሰብከውን ውጤት ባያመጣም ለምትወደው ለምትፈልገው ነገር የተከፈለ ዋጋ ነውና ሕይወት አለው፣ ትርጉም አለው፣ የግድ አስፈላጊም የነበረ ነው። የፈለግከውን የማወቅና የማድረግ አቅሙ አለ፣ ብርታቱ አለ፣ ድፍረቱ በውስጥህ አለ። የጥበቃ ጊዜህን በማራዘም ብርታትህን አታደብዝዝ። አጋጣሚዎችን በመፈለግ አቅምህን አታሳንስ። ሰበብ በማብዛት ድፍረትህን አትግደል። የፈለግከውን አጥና፣ መርምር፣ ትኩረትህን ስጠው። ኖረህበት፣ ለፍተህበት እንዲያሳልፍልህ አድርግ። ምክረ አእምሮ ለተሻለ ነገ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባባይ።